እንደ ልጫዋታ ሰኞና ማክሰኞ አገር ገዛው ይላል ወይ ሞኞ ወይ ሞኞ ዝምታው ፍርሃት ከመሰለ ጀግና ተመከረባ ከታሪክ ጠይቀና የተኛው አንበሳ ከንቅልፉ ሲነቃ መሸሸጊያም የለም ምድርም አትበቃ ታጋሽና አስተዋይ ቢሆንም ሀበሻ ሲበቃ ወዮልኝ ያሳጣል መድረሻ ያሳጣል መድረሻ ሻገሬ ወገኔ መንካ አባት የሰነው መሬቱን ያስነካው ደሙን ለነጻነት አፍስሶ ለምድርሽ ምን ይላል ያ ልጅሽ ቀና ብሎ ቢያይሽ ተቆርጠሽ ተቆርጠሽ እያነሳ ካልሽ ያ ጀግና ቢሰማ አገሬ ምን ይልሽ ዛሬ ባድሜ ነው ይቀጥላል ገና አንጠራጠረን ትላንት አይቷለን ባድሜን ለመስጠት መሞት ለምን አሻ የመጥላት ካልሆነ ለማጥፋት አበሻ ወይ ሀገሬ ወይ ሀገሬ ወይ ሀገሬ ወይ ሀገሬ መሬት እንደ ዳቦ ሸንሽኖ ያደለ ውዱን የሀገሬ ልጅ ስንቱን አስገደለ ቃል ኪዳን ላይ ተው የመገንጠል ሱሱ ትንሽ አዘናግቶን ቀጠለው ማፈሱ ወጣት እንደ ቅጠል ሲረት ለሀገሩ እኛን መቀነስ ነው ለሱ ቁም ነገሩ ምነካሽ ሀገሬ ምነካው ጀግናው ሰው ታንክና አይሮፕላን ጣሊያን ያልመለሰ ለመንጠቅ ለመግዛት የመጣ ባዳ ነው ጣሊያንም ላፈርሽ ይህም ለምድርሽ ነው እንዋጋ ያለ ሲኖር ተመሳስሎ ልቡ ከወዲያ ነው እኛን አስገድበ